እግዚአብሔር የሚሻል ሰው ይፈልጋል ካንተ ለሚሻል ሰው በምን ለሚሻል አሪኩ ይታወቃል ካንተ ለሚሻል ለጎረቤ የተሰጠው ነው የሚለው ንግስናው ከሳውል ቀጥሎ የተረከበው ዳዊት እንደሆነ ይታወቃል ካንተ ለሚሻል ሰው በቁመት ለሚሻል አይደለም ሳውል ዘለግ ያለ ነው በውበት ለሚሻል አይደለም በሀብት ለሚሻል አይደለም በዘር ለሚሻል አይደለም በዝና ለሚሻል አይደለም ወደዚህ እናምጣውና በመስበክ ለሚሻል አይደለም በማስተማር ለሚሻል አይደለም በአገልግሎት ለሚሻል አይደለም እግዚአብሔር ካንተ ለሚሻል ሰጠ ሲል ውጫዊ በሆነ የተሻለ ነገር ፈልጎ አይደለም እግዚአብሔር እግዚአብሔር ውጫዊ ሆነ የተሻለ ነገር ፈልጎ አይፈልግም አይፈልግምም እግዚአብሔር የተሻለ ውጫዊ ነገር እንደማይፈልግ የምታውቁት በአንደኛ ሳሙኤል ምዕራፍ 16 ላይ ንጉስ ሊቀባ ወደ እሴ ቤት በሄደ ጊዜ ኤልያብስ ሲመጣ ሳሎር ሳሙኤል ሊቀባው ሲል ኖ አታድርገው አንተ የቁመቱን ዘለክ አይተ የቁመቱን ረጅምነት አይተ ልትቀባው ነው እግዚአብሔር እንደሱ አይደለም ያዩ እግዚአብሔር ውጭ አያይም እግዚአብሔር ከላይ ያለ ነገር አያይም ሰው ነው እንደዛ የሚያየው ሰው ውጭ ነው ያል እግዚአብሔር ግን ሲያይ ንብን ነው የሚያየው ከአንተ ለተሻለ ሰው ሰጥቻለሁ ሲል እግዚአብሔር የተሻለ ሰው የሚለው በቁመቱ የተሻለውን አይደለም በትምህርት ደረጃው የተሻለውን አይደለም በሀብቱ የተሻለውን አይደለም ለእግዚአብሔር የተሻለ በቁመት አይደለም ታዲያ እግዚአብሔር ከአንተ የተሻለ ሰጥቷል ሲል በምን የተሻለ ነው ከተባለ በልብ የተሻለ ሳውል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ተጸጸትኩ ብሎ ወደ ሳሙኤል መጣ ቁጥር 28 እግዚአብሔር የእስራኤልን መንግስት ዛሬ ካንተ ቀደዳት ካንተም ለሚሻል ለገውረ ቤተ አሳልፎ ሰጣት እግዚአብሔር ቁጥር 28 ነው የእስራኤልን መንግስት ዛሬ ካንተ ቀደዳት ካንተም ለሚሻል ምን ለሚል እስቲ አንዴ በሉ ምን ለሚል ለሚሻል የተሻለ ሰው በሚል እግዚአብሔር በልቤ ውስጥ ያስቀመጠውን ሀሳብ አካፍላችኋለሁ እግዚአብሔር የሚሻል ሰው ይፈልጋል የተሻለ ሰው ክብር ለኢየሱስ ይሁን እጃችሁም በእግዚአብሔር ፊት አንሱና አብረን እንጸልይ ከአንተ ለሚሻል አሳለፈው ሰጣት ሀሌሉያ አባት ወይ በጌታ በኢየሱስ ስም ይህን ቀን ደግመ ስለሰጠህን እናመሰግንሃለን በብዙ ምረትህና መልካምነት ያገኘነው ቀን ስለሆነ በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን ቃልህን ገልጠናል የቃልህን እውነት የቃልህን ብርሃን ወደ እንድትልክ ጌታ ሆይ በኢየሱስ ስም ጸለያለሁ አንተ ሁልጊዜ በዘመናት ውስጥ የሚሻልን ሰው ትፈልጋለ አቤቱ በዚህ ጉባኤ ውስጥ የሚሻልን ሰው ደግመህ እንድታገኝ በኢየሱስ ክርስቶስ ስም ጸልያለሁ እግዚአብሔር ሆይ በቃል እንድትናገረን እንድታግዘንና እንድትረዳን ጊዜውን ላንተ አሳልፈን ሰጥተናል በኢየሱስ ክርስቶስ በጌታችን ስም አሜን ቁጭ እንላለን ያነበብኩላችሁ ክፍል የምታውቁት ታሪክ ነው የሚታወቅ ታሪክ ነው የመጀመሪያው የእስራኤል ንጉስ ሳውል በእግዚአብሔር እስራኤልን ይመራ በነበረበት ዘመን ህዝቡ ወደ ሳሙኤል ተሰብስቦ መጥቶ እንደ አሕዛብ የሆነ ንጉሥ አንግስልን ባሉት ጊዜ እግዚአብሔር በቃ የምትሚሉትን ስማቸውና አንግስላቸው አሉት ሳሙኤልን አነገሰላቸው ሳውል ነገሰ በንግዝና በቆየባቸው ዘመን በምዕራፍ 1 ራ ላይ እግዚአብሔር ከዘመናት በፊት እስራኤል ከግብፅ ሲወጣ ደክሞና ዝሎ መሄድ በተሳነው ጊዜ አማሌቅ ከኋላው መጥቶ ስለመታው እግዚአብሔር ደግሞ አማሌቅን መበቀል ስለፈለገ የእግዚአብሔር ጊዜ ሲመጣና የእግዚአብሔር ጊዜ ሲደርስ ሳውልን ትእዛዝ ሰጠው በሳሙኤል በኩል አማሌቅን አሁን እቀጠዋለው አማሌቅን በቀለዋለው ሄደ በሙሉ ትደመስልኛል እንስሳውን ትደመስሳለህ ጻናቱን ትደመስሳለህ ሴቶቹን ትደመስሳለህ ሁሉንም ትደመስሳለህ አሉ እና የእግዚአብሔርን ትእዛዝ ነው ሳሙኤል በኩል እግዚአብሔር ለሳውል የሰጠውና ሳውል ሄደ እግዚአብሔር ድል ሰጠው አሸነፈ በኋላ ላይ ግን የሰቦ የሰቡትን ምርጥ ምርጥ ናቸው ብሎ የሚያስባቸውን እንስሶቹንና አጋግ የሚባለውን የአማልቅን ንጉስ ከነ ህይወቱ ማርኮ በህይወት አቆየው እና እግዚአብሔር እያየው ነበረ ድሉን የሰጠው እግዚአብሔር ነው ሲዋጋ ሲያሸንፍ ድል ሲነሳ አየው ሲያሸንፍ ብቻ ደግሞ ሳይሆን ለምርኮ ሳስቶ እግዚአብሔር አጥፋ ያለውን ነገር ሳስቶ ሲያስቀረውም እግዚአብሔር አየውና እንደዚህ ያለው ሳሙኤልን ሳውል እኔን ከመታዘዝ ተመልሰዋል ትእዛዜን አልሰማም ትእዛዜን ስላልሰማ ሳውልን በእስራኤል ላይ በማንገሴ ተጸጽቻለሁ አለው እግዚአብሔር ጸጽቶኛል ሳውልን በማንገሴ ጸጽቶኛል አለ እግዚአብሔር ያው ሰው አይደለም እግዚአብሔር ሁሉን አዋቂ ነው እግዚአብሔር እንደ ሰው አይጸጸትም ጸጸት የእውቀት ማነስ ነው ከተጸጸተን አናቅም ማለት ነው ጸጥቶን የሚያ ከሆነ የምንጸጸተው እውቀታችን ሙሉ ስላልሆነ ነው እውቀታችን ሙሉ ስላልሆነ እንጸጸታለን ሙሉ እውቀት ያለው ሰው አይጸጸትም ከመጀመሪያ መጨረሻውን ስለሚያውቅ እግዚአብሔር ተጸጽች ያለው ሲል ከእውቀት ጎሎት ሳውል ይህንን እንደሚያደርግ ጠፍቶት አይደለም መጸጸት በእግዚአብሔር ሁሉን አዋቂነት ውስጥ አለማወቅ አይደለም ግን ምን አለ ሳኦልን በማንገሴ ተጠጥቻለዋል ይህንን ያደርግ እንደነበር አላወቅኩ ማለት ግን አይደለም ለምርኮ እንደሚሳሳ አጋግን በሕይወት እንደሚያቆየው ከትእዛዙ እንደሚመለስ አላውቅም ማለቱ አይደለም እግዚአብሔር ጸጥቶኛል ማለቱ ፈቃደን አልፈጸመም ማለቱ እንጂ እግዚአብሔር የሰው ልጅ አይደለም አንድ ሁለት ሶስት ቦታ ስለመጸጸት ያወራል ዋናው ሀሳቤ እሱ አይደለም ግን ከምነግራቸው ሀሳብ ጋር የተያዘ ስለሆነ ነው እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ ይለናል ዘፍጥረት ስድስት ላይ የሰው ልብ በእግዚአብሔር ፊት ክፉ ስለነበረ ፀጽቶታል ሲል እግዚአብሔር ተጸጸተ ሲል የሰው ልጆች የሚያደርጉትን ነገር አያቅም ማለት አይደለም እግዚአብሔር በእውቀቱ ሙሉ ነው ኢየሱስ ጌታ ሙሉ አምላክ ነው እንደ ሰው አይጸጸትም ከእውቀት ከፍሎ አያቅም ነገን ዛሬ ላይ ያቃል ዘላለምን አሁን ላይ ያውቃል? ከእግዚአብሔር ጋር የተሰወረና የተደበቀ ጨለማ የሚጋርደው አምላክ አይደለም በእውቀቱ ፍጹም ስለሆነ ሁሉን አምላክ ስለሆነ ሁሉን አዋቂ ስለሆነ የሰው ልጅ አይነት እግዚአብሔር የለው እግዚአብሔር አይፀጽትም ከእውቀት ማጣት ተነስቶ እግዚአብሔር ግን መንፈስ ስለሆነ መጽሐፍ ቅዱስ በአዲስ ኪዳን ላይ ኤፌሶን ምዕራፍ አራት ቁጥር 3 ላይ እንደሚናገር ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት እንደሚል እግዚአብሔር ህያው አምላክ ስለሆነ እግዚአብሔር ሰው ከፈቃዱ ሲወጣ የሚያዝን አታሳዝኑት ስለሚል የሚያዝን አምላክ ስለሆነ ተጸጸተ የሚለው ፈቃዱን ማድረግ አልቻለም ማለት እንጂ ሳውል የሚሰራውን ነገር አያቅም ማለት አይደለም እና ተጸጽቻለሁ አሉ ለሳሙኤል ነገረው ሳሙኤል ለሊቱን ሙሉ ገስግሶ ለሊቱን ሙሉ ገስግሶ ሲሄድ ታሪኩን እናንተ ስለምታውቁት እናንተ አንብቡት እግዚአብሔር ለሊት ነው የነገረው በማለዳ ተነስቶ ገስግሶ ገልገሌ ላይ ሲደርስ ሳኦል የታለ ሲል ሳኦል ለራሱ ሀውልት ሊያቆም ሄደዋል ለስሙ ሀውልት ሊያቆም ሄደዋል ብሎ ሀውልት ከማቆም ተመልሶ ሲመጣ ና እግዚአብሔር የነገረኝን ነገር ልንገረህ አለው አንተ ምንም ብትሆን በእስራኤል ላይ እግዚአብሔር እኮ ቀብቶ ነበር አንግሶ ነበር አለው አሁን ግን የእግዚአብሔርን ትእዛዝ ከመፈጸም ተመልሰአል አሉ በኋላ ላይ ሳሙኤል ዞር ብሎ ሌድስል ሳኦል እባካትድ ብሎ ጨርቁን ያዘው ሲሄድ ተቀደደ ይላል ከዛ ዞር አለና እግዚአብሔር አለው መንግስትህን ዛሬ ካንተ ቀደደዋል እና ካንተ ለሚሻል ለጎረቤተ ተሰጠዋል ቀደደው መንግስትህን በአንደኛ ሳሙኤል ምዕራፍ 13 ላይ ቁጥር ት ላይ ሰባት ቀን ትጠብቀኛለህ ስመጣ መስዋዕት አሳርጋለሁ ብሎት ሳሙኤል ቀጥሮት በሄደ ጊዜ ሳል ህዝቡ ሲበተን ፍልስጤማያኖች ሲከቡት ሳሙኤልን መጠበቅ አቁመው መስዋዕቱን አሳረገ አሳርጎ ሲጨርስ ሳሙኤል መጣ አላበጀም ለምን ይንን አደረግ ካለው ህዝቡ ሁሉ ተበታተን ብቻ የእግዚአብሔርን ሞገስ አገኝ እንደሆነ መስዋዕቱን አቅርብ ያለዋል አላበጀህም እግዚአብሔር መንግስትህን ከአንተ ንግስናን ከአንተ አስወግዶታል እንደ ልቡ የሆነ ሰው መርጠዋል እንደ ልቡ የሆነ ሰው መርጠዋል ንግስን ግን አስወግዶታል አሉ ስሮ መንግስትን አስወግዶታል መንግስትን አስወግዶታል ሁለት ጊዜ ነው በአንደኛ ሳሙኤል 13 13 ላይ እና በአንደኛ ሳሙኤል 15 ላይ ላይ መንግስትን ቀደደው አለ መንግስትን ቀደደው የሚለው ንግስናን ከአንተ ላይ ወሰደው ማለት ነው አስራ 13 አንድ ላይ ደግሞ እግዚአብሔር ለዘላለም አጽንቶ ነበረ ግን አሁን ሽሮባሃል አለው ስሮ መንግስትን አስወግዶሃል አለው የማይቀጥል ቤተሰብ ይኖራል ባንተዝ የዘር ሀረግ ውስጥ ንግስና አይቀጥልም በቅቶሃል እዛ 13 ላይ ተናገረው 15ኛው ላይ ደግሞ መጣና የሳሙኤል የሳኦል ያለ መታዘዝ ጥጉ ላይ ሲደርስ እግዚአብሔር አሁን ደግሞ መንግስትህን ዙፋንህን ንግስናን ካንተ ሰግዶታል አለው ደግሞ ማስወገድ ብቻ ሳይሆን ካንተ ለሚሻል ሰው ሰጥቶታለ እግዚአብሔር የሚሻል ሰው ይፈልጋል ካንተ ለሚሻል ሰው በምን ለሚሻል ይህንን ነው መልክቴ እግዚአብሔር በልቤ ውስጥ ያስቀመጠውን ለእናተ እንድነግራችሁ የሰጠኝ ይሄ ነው በምን ለሚሻል ሰው ነው የሰጠው አርጉ ይታወቃል ከአንተ ለሚሻል ለጎረቤት ተሰጠው ነው የሚለው ንግስናው ከሳውል ቀጥሎ የተረከበው ዳዊት እንደሆነ ይታወቃል ካንተ ለሚሻል ሰው በቁመት ለሚሻል አይደለም ሳውል ዘለግ ያለ ነው በውበት ለሚሻል አይደለም በሀብት ለሚሻል አይደለም በዘር ለሚሻል አይደለም በዝና ለሚሻል አይደለም ወደዚህ እናምጣውና በመስበክ ለሚሻል አይደለም በማስተማር ለሚሻል አይደለም በአገልግሎት ለሚሻል አይደለም እግዚአብሔር ካንተ ለሚሻል ሰጠ ሲል ውጫዊ በሆነ የተሻለ ነገር ፈልጎ አይደለም እግዚአብሔር እግዚአብሔር ውጫዊ የሆነ የተሻለ ነገር ፈልጎ አያቅም አይፈልግምም እግዚአብሔር የተሻለ ውጫዊ ነገር እንደማይፈልግ የምታውቁት በአንደኛ ሳሙኤል ምዕራፍ 16 ላይ ንጉስ ሊቀባ ወደ እሴ ቤት በሄደ ጊዜ ኤልያብ ሲመጣ ሳሎር ሳሙኤል ሊቀባው ሲል ነው አታድርገዋለ አንተ የቁመቱን ዘለክት አይተ የቁመቱን ረጅምነት አይተ ልትቀባው ነው እግዚአብሔር እንደሱ አይደለም የሚያየው እግዚአብሔር ውጭ አያይም እግዚአብሔር ከላይ ያለ ነገር አይም ሰው ነው እንደዛ ሰው ውጭ ነው እግዚአብሔር ግን ሲያይ ልብን ነው የሚያየው ከአንተ ለተሻለ ሰው ሰጥቻለሁ ሲል እግዚአብሔር የተሻለ ሰው የሚለው በቁመቱ የተሻለውን አይደለም በትምህርት ደረጃው የተሻለውን አይደለም በሀብቶ የተሻለውን አይደለም ለእግዚአብሔር የተሻለ በቁመት አይደለም ታዲያ እግዚአብሔር ከአንተ የተሻለ ሰጥቷል ሲል በምን የተሻለ ነው ከተባለ በልብ የተሻለ ስ አሜን በሎ በልብ የተሻለ እግዚአብሔር ማቻክራዲያስ በደምስሙኝ ከአንተ ለተሻለ ሰው ሰጥቶታል በምን ተሽሎ ለተገኘ እግዚአብሔር ልብ ይፈልጋል የተሻለ ልብ የተሻለ ልብ ምን እንደሆነ እናያለን ከአንተ ለሚሻል በቁመት ቢሆን ትንሽ ከሰዋል በለጥ ያለ በቀላት ቢሆን ትንሽ ቀላ ያለ በትምህርት ደረጃ ከሆነ ትንሽ በትምህርት ደረጃው ጨመር ያለ ሳውል ዲግሪ ካለው የተሻለው ሰው ማስትሬት እንዲኖረው ሳውል ማስትሬት ካለው የተሻለ ያለው ዶክትሬት እንዲኖረው ሳውል ሚሊየነር ከሆነ የተሻለ ያለው ቢሊነር እንዲሆን እንደሱ አይደለም እግዚአብሔር የሚያየው እግዚአብሔር እንደዚህ አይቆጥርም እግዚአብሔር እንደዚህ አይ እግዚአብሔር ከሰማይ ወደ ምድር ሲመለከት የተሻለ ብሎ ከፈለገ የተሻለን ሰው የሚፈልገው በውስጥ ነው የውስጥ መሻል የልብ መሻል ሳውልን በማንገሴ ተጻጨትቻለው አለ ከትእዛዝ ፈቃቅ ብሏል አለ እግዚአብሔር እንደ ልቡ የሆነን ሰው መርጧዋል በአዲስ ኪዳን ላይ ቃሉን ታቁታላችሁ በሐዋርያ ሥራ መጽሐፍ ምዕራፍ 13 ላይ ከቁጥር 13 ጀምሮ ጳውሎስ ሲናገር ስለ እስራኤል መንግስት ሲናገር እግዚአብሔር እንዴት እስራኤልን ከግብፅ ምድር እንዳወጣው ከዛ በኋላ መሳፍትን እንደሰጣቸው በኋላ ላይ ሳውልን ሽሮት ይላል ሐዋርያት ሥራ መጽሐፍ 1313 ላይ ሳውልን ሽሮት እንደ ልቡ የሆነን ሰው ዶብ ሲናገር እንደ ልቤ የሆነ ፈቃዴን ሁሉ የሚያደርግ የእሴን ልጅ አገኘው ይላል ስለዚህ እግዚአብሔር ከአንተ ለተሻለ ለጎረቤ ተሰጥተዋል ሲል በምን የተሻለ ነው እንደ ልቡ የሆነ ፈቃዱን ሁሉ የሚያደርግ ማለት ነው እንደ ልቡ የሆነና ፈቃዱን ሁሉ የሚያደርግ እግዚአብሔር የማይጸጸትበት ነው እግዚአብሔር የማይጸጸትበት ለእግዚአብሔር እንደ ልቡ የሆነ ፈቃዱን የሚያደርግ ሳኦል ትእዛዜን ከማድረግ ተመልሷል ትእዛዜን ከማድረግ ተመልሷል ማለት ፈቃዴን ከማድረግ ተመልሷል ዳዊትስ የተሻለ የተባለው ሰው የተሻለ የተባለው ሰው እንደ ልብ የሆነ ፈቃዴን ሁሉ የሚያደርግ ሁለት ልቦች ትእዛዙን የማያደርግ ልብ ትእዛዙን የሚያደርግ ልብ እግዚአብሔርን የሚታዘዝ ልብ እግዚአብሔርን የማይታዘዝ ልብ የተሻለ ሰው የተሻለ ልብ ነው ልብ ጸልያለው በእውነት እግዚአብሔርን አምናለሁ እግዚአብሔር በጣም ጤነኛ ልቦችን ይፈልጋል ልብ ታሟል ፊዚካሊም ልብ ሲታመም ጥሩ አይደለም ስፕሪቹዋሊም ልብ ሲታመም ጥሩ አይደለም የልብ በሽታ ለታቃላችሁ ፊዚካል የሆነ የልብ በሽታ ድንገት ነው የሚጥላችሁ ሰው ድንገት ውድቅ ይላል ድንገት ይሞታል ድንገት ሀርታታክ ይዘዋል ድንገት ልቡ መርጨት ያቋል ያቆማል ድንገት ቀዳዳዎቹ ይደፈናሉ ሰሞኑን ይህንን ነው ማስበው ብዙ ሰው ዛሬ ደና ነው ብለነው ድንገት ሞተ ይባላል በቃ ድንገት አረፈ ይባላል እና ድንገት የሚያርፈው በአብዛኛው ከድንገተኛ ህልፈት ጋር የተያዘው የልብ መመን ይባላል ልቡን ልብ እንደ አያሳውቅም የሚያሳውቀው ሲሞት ነው በጣም የተወሰነ ሰው ነው የልብ ህመም ምልክቱ የሚያሳየው አንዳንዱ የልብ መት አለ እንዳለ ግን አያሳውቅም ወደ መንፈሳዊ ሰዳችሁ መንፈሳዊ ልብ መንፈሳዊ ልብ ጤነኛ ልብ የሚባለው በነገራችን ላይ ፊዚካሊም ልባችንን መንፈሳዊንም ልባችንን በጣም መጠበቅ አለብን ጤነኛ ልብ በደንብ የሚመታ በደንብ ደም የሚረጭ በደንብ የሚንቀሳቀስ ልብን ከሚደፍነው ነገር የተጠበቀ ሳይንሱ ሲነግረን የልብ ጤንነትን የሚጠብቀው ይሄ ነው ምናም ብሎ ይናገራል እናንተ ታውቃላችሁ የልብ ጤንነት ለአካላዊ ሰውነታችን እንደሚያስፈልግ የመንፈሳዊ ልብ ጤንነት ደግሞ ለመንፈሳዊ ህይወታችን ከጌታ ጋር ላለን ህብረታችን ከቅዱሳን ጋር ላለን ህብረታችን ስለ አገራችን ለምናስበው ስለ ሰዎች ለምናስበው ነገር ሁሉ በጣም ወሳኝ ነው እግዚአብሔር ከአንተ የተሻለ ሰው ሲል የተሻለ ልብ ያንን ልብ የነገረን በአንደኛ ሳሙኤል ምዕራፍ 13 ላይ ሳሙኤል ነው እግዚአብሔር እንደ ልቡ የሆነ ሰው መርጠዋል አለ እንደ ልቡ የእግዚአብሔርን ሐሳብ የሚከተል የእግዚአብሔርን ፍለጋ የሚከተል የእግዚአብሔርን ፈቃድ የሚከተል እንደ ልቡ የሆነ ሰው መርጧዋል አለ መርጧል መምረጡን ሳሙኤል አውቋል ማን እንደሆነ ግን አያቅም የፈለገ ነገ ነብይ ቢሆን አያቅም መርጠዋል ብሎ አስራ አምስተኛው ላይ ሲያለቅስ ታዩታላችሁ ለሊቱን ሙሉ አለቀሰ ይላል አነኛ ሳሙኤል 15 መጨረሻው ላይ እግዚአብሔር ሳኦልን በእስራኤል ላይ ስላነገሰ ተጸጸተ ይላል ለሊቱን ሙሉ ሲያለቅስ ሳሙኤል ተመርጧል እኮ እግዚአብሔር የተሻለ ሰው አለ ብሏል ያ ያለውን ሰው ግን አላወቁ የልባችን ጤንነት ወገኖቼ የቤተክርስቲያንም የሀገራችንም መልኩ ልባችን ነው መልኩ ልባችን ነው በደም ስሙኝ አንድ አራት ነገር ነግራቸዋለሁ የምድሪቷ መልክ ልባችን ነው የቤተ መልክ ልባችን ነው ያለውንና የተገለጠውን እናንተ የምታውቁትን ነገር ዝም የድጋሚ በመናገር አላደክማችሁም ግን ሪማይንድ ላርጋችሁ እንዲሁ ምድሪቷ ምን ትመስላለች ካላችሁ የሰው ልብ ትመስላለች ምድሪቷ ምን የሰው ልብ ነው ምን አይነት ልብ ጫካይ ልብ ክፉ ልብ ስግብግብ ልብ ዘረኛ ልብ አመፀኛ ልብ የምድሪቷ መልክ ይሄ ነው በኋላ ላይ እናነሷለን መዝሙር አንድ ቁጥር 10 ላይ እንደዚህ የሚል ቃል አለ አደለ 51 ላይ አቤቱ ንጹ ልብ ፍጠርልኝ እግዚአብሔር ልብ ይፈጥራል ሲያሜን በሩ እና ጸሎቴ እሱ ነው ዛሬ ልብ እንዲፈጠርልን በቃ አዳዲስ ልብ ይዘን እንድንወጣ አዳዲስ ልብ አትሊስት በእኛ እንዲቀይረው እግዚአብሔር ለመቀየር ትንሽ ናሙና ነው የሚፈልገው የእግዚአብሔር መንግስት የሰናፍጭ ቅንጣልት ናት የእግዚአብሔር መንግስት እርሾ ናት ውስጥ እየገባች ታቦካለች ትንሽ ናት ተጽዕኖዋና ውጤቷ ግን ትልቅ ነው እዚ ያለን ሰዎች በእግዚአብሔር ልክ የሆነ ልብ ቢኖረን አዲስ ኪዳን ላይ ስንመጣ የክርስቶስ ልብ አለን ይላል እሱን አረሳውትም ግን ምን ማለት እንደሆነ ነግራችኋለሁ ልብ እንዲፈጠርልን በኋላ እንጸልያለን እንደ ልቤ የሆነን ሰው ከአንተ የተሻለን ሰው አግኝቻለሁ የተሻለ ሰው ምን አይነት ነው እንደ ልቡ የሆነ ሰው እንደ ልቡ የሆነ የምድር መልክ የሚቀየረው የሰው ልብ ሲቀየር ነው የቤተ መልክ የሚቀየረው የሰው ልብ ሲቀይር ነው የአማኝ ልብ ሲቀየር በቤተ ውስጥ የአገልጋይ ልብ ሲቀየር እናንተ ልብ ከባድ ነው እግዚአብሔር ብቻ ነው የሚያየው ሰው ፊት ነው የሚያየው ሰው ንግግር ነው የሚያየው ሰው ውጫዬ ነገር ነው የሚያየው ሰው ልብስ ነው የሚያየው ሰው መኪና ነው የሚያየው ሰው ከላይ ያለ ነገር ነው የሚያየው እግዚአብሔር ነው ወደ ውስጥ የሚያየው ለዚህ ነው በሳምንትና ማን ነው ንጉሱ ሰለሞን ሲጸልይ በአንደኛ ነገስ መጽሐፍ ምራፍ 18 ስምንት ላይ ቤተመቅደሱ ሰርቶ ከጨረሰ በኋላ አቤቱ አንተ የሰውን ሁሉ ልብ ታውቃለል የሰውን ሁሉ ልብ የሚያውቅ እግዚአብሔር እንዲህ እየሰበኩኝና እየተናገርኩኝ ልቤን አታቁት አታቁትም ሰይጣን ራሱ አያቀውም የሰውን ልብ የሰውን ልብ የሚያቀው እግዚአብሔር ብቻ ነው እና ልባችን ሰርጀሪ ይፈልጋል የሆነ በደንብ አልመታ ያለው ነገር እንዲመታ የደፈነው ነገር እንዲወጣ የልብ ቀዶ ጥገና ዛሬ እንዲደረግ እግዚአብሔር አዳዲስ ልብ እንዲተካ በመጽሐፍ በተሰጠው ተስፋ በስቅል መጽሐፍ ስድስተኛው ምራፍ ላይ እንዳለው የድንካዩ ልብ አወጣለው እንዳለ የድንካይ ልብ አወጣና የስጋ ልብ ሰጣቸዋለሁ እንዳለ ውሃ ረጫቸዋለሁ አዲስ መንፈስ እንዳለ አላስፈላጊ ልቦችን ከዚህ እየነቀለ እንዲያወጣ ዳግመኛ ስንወለድ የክርስቶስ አእምሮ አለን የክርስቶስ ልብ አለን የክርስቶስ ልብና የክርስቶስ አእምሮ ግን ያለው በአሮጌው ልብ ውስጥ ነው እዚህ ውስጥ አማኝ የሆነ ሰው ዳግመኛ የተወለደ ሰው ሁለት ልብ አለው በደንብ ስሙኝ ሁለት ልብ ያለን አንተኛው በዳግመኛ ውልደት አዲስ ፍጥረት ስንሆን የተካፈልነው ማንነት ሁለተኛው በስጋ ውልደት ስንመጣ አሮጌ ሰው ብለን የያዝ ነው በማርቆስ ምዕራፍ ሰባት ላይ እንደሚናገር ቁጥር አስራ ሁለት ላይ ሰውን እኮ የሚያረግ ሰውን የሚያረግ አለ ጌታ ኢየሱስ ሲናገር ባልታጠበ እጅ ሲበሉ አግኝቷቸው ፈሪሳውያኖቹ ደቀ መዛሙርቶች ለምንድን ነው የሚበሉት አሉት ኢየሱስ እና ይሄ ያልታጠበ የሚሉት በንጹ እጅ መብላት አይደለም ሰሪሞኒያቸው ነው ከወጋቸው ጋር የተያዘ ነው በቆሻሻ እጅ ከመበል ከመመገብ ጋር የተያዘ ሳይሆን የአምልኮ ስርዓት ነው በንጹ እጅ መብላት ደቀ መዛሙርቱ ያንን አላደረጉም ዝም ብሎ ሲበሉ ለምንድን ነው ባልታጠበ እጅ የሚበሉ እናንተ ደግሞ የእግዚአብሔርን ህግ ስለ ወጋችሁ ብላችሁ ትንቃላችሁ እስቲ ተመልከቱ አለ ምሳሌ ሰጣቸው ሰውን ያረክሰው ሰው ምንድን ነው ሰውን እኮ የሚያረክሰው ወደ ውስጥ የሚገባው ነገር አይደለም በእጃችሁ በንጹህ እጅ በልታችሁ እጃችሁን አንጽታችሁት ግን የሚያረክስ ነገር እኮ ከከተታችሁበት የከተታችሁበት ወደ ውስጥ የገባው ነገር አይደለም ሰውን የሚያረክሰው ሰውን የሚያረክሰው ከልቡ የሚወጣው ነው ከዚህ ውስጥ የሚወጣው ከዚህ ውስጥ መግደል ይወጣል ከዚህ ውስጥ አመፅ ይወጣል ከዚህ ውስጥ ማመንዘር ይወጣላል ከሰው ልብ ከየቱ ልብ ከአሮጌው ልብ የኃጢአተኛ ተፈጥሮ ካለው ልብ መግደል ይወጣል ጥላቻ ይወጣል አመፅ ይወጣል ትቢት ይወጣል ቅናት ይወጣል መከፋፈል ይወጣል ከአሮጌው ልብ ልብ ከክርስቶስ ልብስ ከክርስቶስ ልብ ፍቅር ይወጣል ትህትና ይወጣል ንጽህና ይወጣል ሰውን መውደድ ይወጣል ትህትና ይወጣል ስለዚህ ሁለት ልብ አለን ማለት ነው የእኛ ድርሻ ታዲያ ምንድን ነው የሚሆነው አሮጌው ልብ ላይ የቆለፍን ይህ መግደል የሚያወጣው ልብ ክፋት የሚያወጣው ልብ ትቢት የሚያወጣው ልብ ቅናት የሚያወጣው ልብ መከፋፈል የሚያወጣው ልብ እንዳንጠቀምት በሱ ላለመተንፈስ በሱ ላለመስራት እሱን እየዘጋ ነው በአዲሱ ልብ በክርስቶስ አእምሮ በተካፈልነው መንፈስ ፍሎ እንዲያደረግ ፍቅር እንዲወጣ ትህትና እንዲወጣ እርስ በርስ መዋደድ እንዲወጣ ሁለቱም ስላለ ሁለቱን እንዳንጠቀመው አንዳንዴ እንደዚህ ሁለቱን እንጠቀመዋለን በዚህ በኩል መግደል ይወጣና በዚህ በኩል ደግሞ መባረክ ይወጣል እንደሱ አይሰራም በዚህ በኩል መባረክ በዚህ በኩል መግደል ያወጣም መግደልን ፀጥታ አድርገዋልና መባረክን ትቢትን ፀጥታ አርገውና ትህትና በዚህ በኩል መከፋፈልን ፀጥታ አድርገውና አንድነትን የተሻለ ሰው እግዚአብሔር መርጠዋል የተሻለ ሰው ማን ካላችሁ የተሻለ ልብ ያለው ነው ስ የተሻለ ልብ በሎ አንዴ በሎ ወገኖቼ በጌታ በኢየሱስ ስም የማውራው አሁን የምነግራችሁ ቃል ህይወትም ነው መንፈስም ነው ስለሚል የምናገረው ቃል ህይወትና መንፈስ ስለሆነ ውስጣችሁ ገብቶ ስራውን ይሰራ እዚአብሔር የተሻለ ሰው መርጠዋል ምን አይነት የተሻለ ሰው በልብ የተሻለ እንግዲህ ዳዊት አደለ የተሻለ ብሎ የተሻለ ሰው የተባለው ዳይት ነው ምንድነው የተሻለ ሰው ምንድነው ኳሊቲው ይታወቃል አንድ አራት ልቡን ግን እንየው እና የተጻፈ ሁሉ ለትምህርታችን ስለሆነ ከሱ የተሻለ ልብ ያንን ወስደን አሮጌውን እየገደል ነው አሮጌውን ጸጥ እያስባል ነው እግዚአብሔር የተሻለ በሚለው ልብ ውስጥ እንድንመላለስ የተሻለ ልብ ልብ ከባድ ነው ልብ ከባድ ነው እያወራ አታቁት የጸለይ አታቁት እየሰበከ አታቁት ያገለገለ አታቁት እኔ እግዚአብሔር ግን ልብና ኩላሊትን መረምራል ልብ ለእግዚአብሔር የተገለጠ የተሻለ ልብ በምን ተሻለ የዳይት ልቦች ከሳውን ልቦች ጋር ሲነጻጽሩ አንድ አራት አንደኛው እግዚአብሔር የተሻለ ሰው መርጠዋል በምን የተሻለ በልብ የተሻለ ምንድነ የተሻለ ልብ እንግዲህ የተመረጠው ሰው ዳዊት ከሆነ አንደኛው የተሻለው ልብ ቅድም ደሱ የጸለይበት ነበር እግዚአብሔርን መፈለግ የተሻለ ልብ የሚባለው አንደኛው እግዚአብሔርን የሚፈልግ ልብ መዝሙር መቶ አምስት ቁጥር ሶስት ላይ እንደዚህ ይላል እግዚአብሔርን የሚፈልግ ልብ ምን ይሁን ደስ ይበለው የዳዊት የተሻለ ልቡ አንደኛው እግዚአብሔርን የሚፈልግ ልብ ነው እግዚአብሔርን የሚፈልግ ልብ ልብ እግዚአብሔርን ሲፈልግ ክብር ይሆንለታል እድሜው ይረስማል ከክፉ ይጠበቃል ከሌላ ያገኛል በሞገስ ይወጣል በሞገስ ይገባል ታውቃላችሁ ታሪኩን ገና ሳይቀባ መዝሙር 27 እንደሚናገር ሳይቀባ የዳዊት መዝሙር ብሎ መዝሙር 27 በቅንፍበቅንፍ መዝሙር 27 ቁጥር አራት ላይ ሳይቀባ የዳዊት መዝሙር ይልና እግዚአብሔርን አንዲት ነገር ለመንኩት አንዲት ነገር ሻለው በህይወቴ ዘመን ሁሉ አንድ ነገር ነው የምሻው እግዚአብሔርን አንድ ነገር ገና እኳ አልተቀባም ገና እኳ ዙፋን ላይ አልመጣም ገና እስራኤል ሁሉ አያቆም አንዲት ነገር ይሻለሁ ገና አልተቀባ ጫካ እያል ከበጎቹ ጋር እያል ከቤተሰቡ ርቆ እያል አንዲት ነገር ለማንኩት አንድ በህይወቴ ዘመን ሁሉ በእግዚአብሔር ቤት ኖር ዘንድ በቃ ሌላ አልፈልግም ከረኝነት አውጣኛ ልሎ እረኛ ነው ይህንን ሳይቀባ ነው ይላል የህይወት ዘመን ልመናዬ የህይወት ዘመን ጩኸቴ አንድ ነገር ሻለው በህይወቴ ዘመን ሁሉ በእግዚአብሔር ቤት ኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይዘንድ ምን አይነት ልብ ነው እግዚአብሔርን የሚጠማ ልብ እግዚአብሔር እግዚአብሔር የሚል ልብ ተቀብቶም ከመጣ በኋላ የዜና መጽሐፍ ጸሐፊው ሲነግረን እንደሚነግረን በአንደኛ ዜና መጽሐፍ ምዕራፍ 1አ ላይ በሳኦል ዘመን አልፈለግነውምና የእግዚአብሔርን ታቦት ካለበት ቦታ እናምጠው ብሎ ታቦት የሚፈልግ የራሱን ንግስና ካመቻቸ በኋላ ይበቃኛል ማይል ከዙፋኑ አጠገብ የእግዚአብሔርን ድንኳን የሚሰራ የዳዊት ቤተመንግስቱና የእግዚአብሔር የታቦቱ ማደሪያ ፊት ለፊት ናቸው ይተያያሉ ያለ ህልውና ወንድማ ገብቶታል በኪሩቤል ላይ የተቀመጠውን የሰራዊት ጌታ እግዚአብሔርን በሳውል ዘመን አልፈለግ ነውም ሀያ ዓመት ሆኖታል እስቲ አሁን ልፈልገው ታቦቱን ልፈልግ ሲል እግዚአብሔርን መፈለጉ ነው ታቦቱ የእግዚአብሔር ማደሪያው ነው ሪፕሬዘንት የሚያደርገው ነው ህልውናው አልተፈለገም በሳውል ዘመን ዳዊት እግዚአብሔርን ፈላጊ ነው እግዚአብሔርን ተራቢ ነው እግዚአብሔርን ተጠሚ ነው ልቡ እግዚአብሔርን እግዚአብሔር የሚል ነው ሳይቀባ እግዚአብሔርን እግዚአብሔርን ይላል ሳይነግስ እግዚአብሔርን እግዚአብሔርን ይላል ንግስና ላይ ከመጣ ዙፋን ላይም ሲሆን ያለ እግዚአብሔር አይሆንለትም ዙፋኑ ላይ ሲቀመጥ ብቻውን መቀመጥ አይፈልግም ዙፋኑ የእግዚአብሔር ዙፋንና የዳዊት ዙፋን አብሮ መሆን አለባቸው በዳዊት ሀሳብና ልብ ውስጥ የእግዚአብሔር ዙፋኑ ምንድን ነው ታቦቱ በታቦቱ ላይ ነው የሚቀመጠው የዳዊት ዙፋን እግዚአብሔር የሰጠው እዚ ጋር ዳዊት በዙፋኑ ላይ ተቀምጧል በዙፋኑ ላይ ዳዊት ተቀምጦ እግዚአብሔርን ግን ያለው ዙፋኑ ማየት አልፈለግም እዛው ምድር እሱ ቤተ ላይ እግዚአብሔር የሚቀመጥበትን ታቦት ትፈልግ ሳውልስ ሳውል አይፈልግም ሳውል ጠዋት ሲነሳ የሚፈልገው ዳዊት ዳዊት ሳውል ዳዊትን ፈላጊ የትን ያለው ይላል ያሳድደ ዳዊት ጠዋት ሲነሳ እግዚአብሔርን ይፈልጋል በጌታ በኢየሱስ ስም እግዚአብሔርን ፈላጊ ያደርጋችሁ እግዚአብሔር አንግሷችሁ እግዚአብሔር ክብር ሰጥቷችሁ እግዚአብሔር ከፍ አርጓችሁ ያለ እግዚአብሔር አትሁን ወገኖች እግዚአብሔርን ፈልጉ ዙፋን ላይ ሲያመጣችሁ ክብር ላይ ሲያመጣችሁ ዝና ላይ ሲያመጣችሁ ታዋቂነት ላይ ሲያመጣችሁ በረከት ላይ ሲያመጣችሁ እግዚአብሔር ስማችሁን ከፍ ሲያደረግ እግዚአብሔር ባለ ዝና ሲያረጋችሁ እግዚአብሔር ባለ በረከት ሲያረጋችሁ ቤታችሁ ያለ እግዚአብሔር እንዳይሆን ልባችሁ እግዚአብሔርን ፈላጊውን ሁሉን ነገር ገሸሻ አድርጋችሁ እግዚአብሔር ጋር መታችሁ ይሄ ነው የተሻለ ሰው ማለት የተሻለ ሰው ማለት እግዚአብሔርን ፈላጊ ነው በዘመናችሁ ሁሉ ውስጣችሁ እግዚአብሔርን ይራባው ቃ እግዚአብሔርን እግዚአብሔርን የሚያስታውቅባችሁ ንግግራችሁ የሚያስታውቅ ውስጣችሁ የሚያስታውቅ ያለ እግዚአብሔር የማይሆንላችሁ ለብሳችሁ ብቻችሁን ማትለብሱ ብቻችሁን ማትወጡ ብቻችሁን ማትገቡ ያለ እግዚአብሔር ብድ ለብሰው አያምርብን ብንበላው አያጠግበን ብንጠጣው አያረካን እርካታችን ቅድም ዘመር ነው ቅድም እንደጸለይ ነው በበላነው ነገር አይደለም እርካታችንና ጥጋባችን ጥጋባችንስ የእሱ ፊት ጥጋባችንስ የእሱ ህለውና ጥጋባችንስ የእሱ መገኘት የእግዚአብሔር መገኘት ይብዛላቸው ልባችሁ በእሱም በመፈለግ ይሞላ እግዚአብሔርን እግዚአብሔርን የሚል ደልቶን እግዚአብሔርን ዳዊት ጫካ እያለ እግዚአብሔርን ይላል ዙፋን ላይ እያለ እግዚአብሔር ሲችዌሽኑ እና ሁኔታው አይቀይረውም አይቀይረውም ዳዊትን ዳዊት ጫካ መሆኑ እርኛ መሆኑ አይቀይረውም በእግዚአብሔር ላይ ዙፋን ላይ መምጣቱ አይቀይረውም የማይቀየር ስብና ይስጣችሁ ያው የሆነ ያው የሆነ ጫካ ውስጥም ያው የሆነ ዙፋን ላይም ያው የሆነ ታውቆ ያው የሆነ ሳይታወቅም ያው የሆነ የዳዊት የተሻለ የተባለለት ምንድን ነው ልቡ የትኛው ልቡ እግዚአብሔርን ፈላጊ ልቡ አልፈለግነውም ታቦቱ ይምጣል ታቦቱ መጣታሪ ታሪኩን በድንኳን ውስጥ አኖረው አይበቃማል መቅደስ መስራት አለብኝ እግዚአብሔር በዙሪያው ካሉ ጠላቶቹ ሲያሳርፈው ሁለተኛ ዘባት ላይ ናታንን ጠራው ምን እኔ በአማረ ቤት እየኖርኩ ነው የእግዚአብሔር ታቦት ማደሪያ ውስጥ ድንኳን ውስጥ ነው ያለው እንዴት እኔ ይበልጠዋል እግዚአብሔርን እኔ አማረ ነገር ውስጥ እያለው እንዴት እግዚአብሔር ድንኳን ውስጥ ይኖራል እንስራ በጣም ጥሩ ሀሳብ ነው አድርገዋል ታሪኩ እንደምታውቁት ሳሙኤል ሰለሞን ያደርገው ግን ረፍትም ሲያገኝ የሚያስበው በቃ የእግዚአብሔር ረፍት ሲያገኝ ትንሽ ረፍ ይበል ትንሽ ይሳካለት ትንሽ ይከናሆነለት ትንሽ ፋታ ያገኝ እግዚአብሔር ወገኖቼ የተሻለ ሰው እግዚአብሔርን ፈላጊ ልብ ያለው ቀኝቻችሁ እስቲ የተሻለ ሰው አሉ እግዚአብሔርን ፈላጊ ልብ ያለው ነው ወገኖች የተሻለ የሚለው እግዚአብሔር ከአንተ ለተሻለ ለጎረቤ የተሰጠ ሲል የተሻለው በልብ ነው በቁመት አይደለም ማየሆኑ ድድር ውስጥ አትኩ ሰይጣን ክፉ ነው ልባችንን አጨልሞት ልብሳችንን ያበረዋል ክፉ ነው እግዚአብሔርን ፈላጊ ምንም ነገር የማይዘ የተሻለ ልብ እግዚአብሔርን ፈላጊ ልብ ነው ሰዓቱ እንዳይር ቶሎ ቶሎ የአንድ ሁለት ነገር ልጨምርላችሁ በዳዊት ውስጥ የታየው ሁለተኛው በዳዊት ውስጥ የታየው የተሻለ ልብ ትት ልብ ነው ትት ልብ የተሰበረ ልብ የተሰበረ ልብ በጣም ትልልቅ ነገር ውስጥ አትገቡ በጣም የተለየ ትልልቅ መገለጥ ምናምን አትፈልጉ ኦርድነሪ የምትመስል ግን የእግዚአብሔር እውነት የሆንቸዋን ነገር አድርጉ ብዙ ሰው ትልልቅ ነገር ይላል ልቡ ግን ልክ ያ እግዚአብሔር ልብን ነው ዲል የሚያደርገው መዝሙር አምሳ አንድ እንደዚህ ይላል ቁጥር አስራ አንድ መዝሙር ቁጥር አምሳ አንድ ላይ የንሳ ጸሎት ነው እንደምታውቁት ወደ ቤርሳቤ ከገባ በኋላ የጸለየው ጸሎት ነው ቁጥር አስራ አንድ ላይ እንደዚህ አለ መስዋዕትን ብትወድ ባቀረብኩልህ ነበር ሰጠ ነበር መስዋዕት ሰጠ ነበር በግ ሰጠ ነበር በሬ ሰዋልህ ነበረ መሰዊያውን ጢቅ አደርግልህ ነበረ በእንስሳ አይቸግረኝም በሬ አይቸግረኝም በግ መስዋዕትን ብትወድ እሱን ሰጠ ነበር የሚቃጠለውንም መስዋዕት አቀርብልህ ነበር የእግዚአብሔር መስዋዕትን ብትወድ አቀርብልን ነበር የእግዚአብሔር መስዋዕት የተሰበረ መንፈስ ነው የተሰበረና የተዋረደውን ልብ እግዚአብሔር አይንቀው የተሻለ ሰው በልብ ከሆነ የተሰበረ ልብ የተዋረደ የተዋረደ ማለት ትት ልብ መስዋዕትን ብትወድ በዳይትና በሰው መካከል ያለው ልዩነት ይ ሳል የመስዋዕት ሰው ነው ልብ የለውም ግን መስዋዕት ከአማሌቅ ማርኮ እግዚአብሔር አጥፋው ግደለው ደምስሰው ያለውን ነገር ማርኮ አምጥቶ ለምን እናረግሲ ለእግዚአብሔር ልሰዋ ሆነዋል ለእግዚአብሔር ነው ለእግዚአብሔር ኮን የመጥተዋል እግዚአብሔር በመታዘዝ ደስ እንደሚለው በመስዋት ደስ የሚለው ይመስላል መታዘዝ እኮ ከመስዋት ይበልጣል መስዋዕት ጋር አይደለም እግዚአብሔር ያለው እግዚአብሔር በመስዋዕታችን አይደለም የሚደሰተው የአዲሱ ኪዳን መስዋዕታችን የዛሬው አምልኮችን ጭብጨባችን ልልታች አምልኮች ዝማሪያችን አስራታች መባች ምንም በሉት እሱ ጋር አይደለም እግዚአብሔር ያለው ስጦታችን ጋር አይደለም እግዚአብሔር ያለው የሰጠንበት ልብጋ ነው ስለ አቤልና ስለ ቃይል ሲናገር አቤል በእምነት ከቃይል ይልቅ የተሻለ መስዋዕት የሚበልጥ መስዋዕት አቀረብ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይል እግዚአብሔር መስዋዕታችሁን ይመልከተው ግን የምናጨሰውን አይደለም ወደ መስዋዕቱ ተመለከተ ከመስዋቱ አልጀመረም እግዚአብሔር ከልቡን የጀመረ የአቤልን ልብ አይቶት ነው መስዋዕቱን ያየው የቀየንን ልብ አይቶት ወደ መስዋቱ ሲያይ የመስዋዕት ችግር የለባቸውም እንደምታውቁት ያላቸውን ነው ይዞ የመጡት ያላቸው ቃይልም ገበሬ ነው እህሉን ይዞ መጣ አቤልም ቤት ጠባቂ ነው በጎን ሰብስቦ መጣ ከበጎ በጣም ምርጡ መምረጥ የጀምረው ነው። ለእግዚአብሔር ብሎ ሲያስብ ማራኪያና ማንቶስ ይከሳው እንገን ያለበት ማየሆነው ለእግዚአብሔር አያረግም መስዋዕት ብሎ ሲያስብ አቤል የሰባ ነው የሚያስበው የእግዚአብሔር ደስ ያሰኘው ያቀረበው አይደለም ለማቅረብ ሞቲቭ ለማቅረብ የፈለገበት ልቡ ቃይል ስብስብ ይበቀዋል ለእግዚአብሔር መቻነሰው መቻነሰው ተብሎ ለእግዚአብሔር አይሰጥ ለእግዚአብሔር የተሻለው የተሻለው የሚጀምረው ካቀረብ ነው ነገር አይደለም የተሻለው የሚጀምረው ከልባችን እግዚአብሔር ዝማሪያችሁ ጋር የለም አይቀበለው ማለት አይደለም እግዚአብሔር አገልግሎታችን ጋር አይደለም ያለው እግዚአብሔር መነሻ ሞቲቫችን ጋር እግዚአብሔር መንፈስን ይመዝናል መስዋዕትን ብትወድ ባቀረብ ነበር የሚቃጠለው መስዋት ደስ ያሰኘን የእግዚአብሔር መስዋዕት ታዲያ ምንድን ነው እግዚአብሔር የተሰበረ ልብ ነው የተዋረደ መንፈስ ነው እሱን እግዚአብሔር አይንቅም እግዚአብሔር እሱን ካገኘ አይንቅም ግንም ይንቀዋለ ንቅዋለሁ እንዳትቀባው እግዚአብሔር እኮ ንቅ ይላል ኢልያብን አምጥቶ ሲያቆመው ንቅ እንዳትቀባው ምኑን አይቶ ነው አቀው ውስጡን አይቶ ነው እግዚአብሔር ትልቅ ለው ማንንም አይነቅም ይላል አይነቅም ው ግን ልብን ሲያይ ይንቃል ልብን ሲያይ ደስ ይለዋል። እንዲህ ሲያየው ቁመቱ ረጅሙ ረጅም ቁመት ውስጥ የተናቀ ልብ ለእግዚአብሔር ክብር የማይሆን ልብ ትእዛዙንና ፈቃዱን የማይፈጸም ልብ ኤልያብ ውስጥ እግዚአብሔር የተዋረደው የተሰበረው ልብ አይንቀው ካልና ቆምነ ይቀበለዋል ይባርከዋል ይጠብቀዋል ከፍ ያደርገዋል መስዋዕትን ብትወድ ባቀረብኩል ነበረ ያንተ መስዋዕት ጌታ ወያል ያንተ ከዚህ ውስጥ የሚወጣ ልቤ ነው በትህትን ትኖች ትቢተኞችን ይቃወማል የድሮ ትምህርት እንዳይመስላችሁ ዛሬም እውነት ነው። እግዚአብሔር ትቢተኞችን ይቃወማል ለቱታኑ ነው ጸጋ የሚሰጠው ቱታን ጸጋ የበዛላቸው ናቸው ልባችንን ብንመረምር ባልተፈረደብን ነበር እንደሚል ስተመልከቱ ወደ ልባችሁ ልባችሁ ምን እያሰ ምን እያየ ግዴላችሁ እኔ እግዚአብሔር ዝም ብሎ ይናገራል ብዬ አላምን ለመናገር ያክል አይደለም ቆም የምናገረው በጣም በጣም ጸልዬ በጣም ጸልዬ ስላችሁ ዋት ጊዜው ስጄ ማለት አይደለም በደንብ ግን ጌታ ሆይ ማለት የምትፈልገው ምንድን ነው ብዬ መልእክት ነው ብዬ ሳምን ስቀበል ነው የምቆመው? ስለዚህ ልብ ይፈልጋል እርግጠኛ ነኝ የተበላሹ ልቦች አሉ እነሱን ማስተካከል ይፈልጋል እግዚአብሔር የታበዩ ልቦች ትላንትን የረሱ ልቦች ከትህትና ወጥተው ወደ ትቢት የተቀየሩ ልቦች እነሱን ወደ ቦታቸው መመለስ ይፈልጋል እግዚአብሔር ጸጋን ሊያበዛልን ክብር ሊሆነን የተሰበረ ልብ የተዋረደ መንፈስ እንዲሆነን እግዚአብሔር ወይ ሰጥ ነበረ መስዋዕት ብትወድ ሰጥ ነበር ግን ያንተ መስዋዕት የተሰበረው ልብ የተዋረደው መንፈስ ነው እሱን እግዚአብሔር አይንቀውም ሶስተኛው ጋር የመጀመሪያው እግዚአብሔርን ፈላጊ ልብ ልባችሁ ላይ ጻፉት እግዚአብሔርን ፈላጊ ልብ ሁለተኛ የተዋረደ ልብ የተሰበረ መንፈስ ትሁት የሆነ ልብ ሶስተኛ ቸር ልብ ከአንተ ለተሻለ ሰጥቻለሁ ቸር ልብ ሁለተኛ ሳሜል ምዕራፍ ዘጠኝ ላይ ቁጥር አንድ ላይ የምታቆት ታሪቅ አለ እግዚአብሔር ዳዊት እንደዚህ አለ የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት የቀረ አንድ ሰው የለም ሚ ፎስቴ የሚባል የሆናታን ማይረሳ ልብ ማይረሳ ልብ ትላንት ያገዘውን ሰው ማይረሳ ትላንት አጠገቡ የቆመለትን ሰው ማይረሳ ትላንትና የረዳውን ሰው ማይረሳ ዳዊት እግዚአብሔር ነገሮቹን ሁሉ ሲያመቻችለት ነገሮቹን ሁሉ መልካም ሲያደርግለት ሳውል ሞተዋል ወዳጁ የቃል ኪዳን ወንድሞ የቃል ኪዳን ወንድሞ ነው ዮናታን እንደ ነፍሱ የሚወደው ግን በተደረገው ጦርነት ከአባቱ ጋር ሞተ ዮናታን ነው የሞተው ዮናታን በአካል ሞተዋል ዮናታን ግን በዳየት ልብ ውስጥ አልሞተ አልሞተም በዳየት ልብ ውስጥ ባለ ነው ሰውን ሊገለው ሲያሳድደው ምን አድርጌ ያለው ሲለው አይዞ አባት አይገለ ምን ያለው ምልክት ሰጥ እያሉ ግን ቃል ኪዳን ግባል ንግስና ላይ ስትመጣ ዘሮቼን አስብ ቤተሰቦቼን አስብ ብሎ ቃል ኪዳን አስገብቱ የተሻለ ልብ ወገኖች ትላንትና ያገዙንን ሰዎች አለመርሳት ቸር ልብ ደግ ልብ እናንተ እዚህ ለመድረሳችሁ ከእያንዳንዳችሁ ጀርባ ያሉ ሰዎች አሉ ቤተሰቦቻችሁ ሊሆኑ ይችላሉ ዘመዶቻችሁ ሊሆኑ ይችላሉ ጓደኞቻችሁ ሊሆኑ ይችላሉ አገልጋዮቻችሁ ሊሆኑ ይችላሉ ሰዎች አሉ ብቻችሁን እዚህ ያልደረሳችሁ እዚ ያልደረስን ብቻችንን ትላንትና የረዱን እና ያገዙ ሰዎች አሉ አሁን የነሱ ተራ ነው የነሱ ብድራት የሚመለስበት ነው ብሎ ብድግ አለ የእግዚአብሔርን ቸርነት አደርግለት ዘንድ ከሳውል ቤት የቀረሰው የለመዋል መሚፎስቴ ያለ ትላንትና የሆናታ ልጅ የነበረ አሁን ግን ቀን ጥሎት በሎዶባር የሚባል ቦታ ላይ እዛ ያለ ሽባ የሆነ መራመድ የማይችል አለ ይምጣ ይዳይት ልብ እግዚአብሔር የሚፈልገው ልብ ቸር ልብ ቸር የትላንትናውን የማይረሳ ትላንትና መርሳት በሽታ ነው አትታመሙ በዚህ በሽታ ያገዙንን የረዱንን ትላንት ከጎናችን የቆሙን በምንም ነገር በመንፈሳዊ ወታችን ሊሆን ይችላል በኑሯችን ሊሆን ይችላል እኔ በህይወት ያገዙኝ ሰዎች አሉ በጣም ብዙ እርቦኝ ያበሉኝ ሰዎች ልብስ የተቀዱ ልብስ የገዙልኝ ሰዎች አሉ ምድረ በዳ ላይ ብቻይን ሆኜ የደረሱልኝ ሰዎች አሉ አረሳቸው ቀን እየጠበኩን ቸርነት ለማድረግ ቀን እየጠበኩን ቀን ይመጣል ቸርነት የምናደረግበት ቀን ይመጣል ትናንትና ያገዙንን ሰዎች የምናስጠራበት ቀን ይመጣል ከገበታችን ብሎ የምንልበት ቀን ይመጣል ትናንትና የረዱንና ያገዙንን ሰዎች አለንላችሁ ልንላቸው ቀን ይመጣል ወገኖቼ ልባችሁ የቸርነት ልብ ከሆነ ነገ ትናንትና የረዷችሁና ያገዟችሁን ሰዎች የምትረብዱበትን አቅምና ሁኔታ እግዚአብሔር ያመቻችላቸዋል አትርሱ ግደላችሁም አትርሱ ትናንትና ያገዟችሁን ሰዎች አትርሱ በመንፈሳዊ ህይወታችሁ ላይ አስተዋጽኦ ያደረጉትን ለመቆማችሁ ምክንያት የሆኑትን ጌታን ለማወቃችሁ ምክንያት የሆኑትን ለማምለጣችሁ ምክንያት የሆኑትን ለመዳናችሁ ምክንያት የሆኑትን እኔ አይኔ ላይ በጣም ይመጣሉ እግዚአብሔር በየጊዜውና በየዘመናቱ የምትሻገሩበትን ሰዎች ይሰጧቸዋል ሁሌ ሁሌ ሰዎች አሉ ድንገት የሚመጡ ሰዎች የሚረዱን ሰዎች ብቻችንን ስንቆም ምን የሚያግዙን ሰዎች ቸርነትን አደርጋ ቸርነት የሚያደርግ ልብ ማይረሳል እግዚአብሔር በዚህ ባርካችሁ ነገ እግዚአብሔር ነገሮችን ሲያመቻች ዛሬም ባላችሁበት ሁኔታ ውስጥ ወደኋላ ሄዳችሁ የእግዚአብሔርን ቸርነት አደረጋለሁ የራሳችሁንም አይደለም የምታደርጉት የእግዚአብሔርን የእግዚአብሔርን ቸርነት አደርግ ዘንድ ቸርነትን ከሱ ነው ማቀው እኔ ምን ቸርነት አለኝ እሱ ነው ቸርነት የሚያደርግ ግን እሱ ጋር ያየሁትን ያንን ቸርነት እኔ ደግሞ አደርጋለሁ ይሄ ነው የተሻለ ልብ ቸርነት የሚያደርግ መስገብገብ አይደለም ለብቻ መብላት አይደለም ራስ ወዳድ መሆን አይደለም መቁረስ ማካፈል እግዚአብሔርን የሚፈልግ ልብ ትሁት ልብ ቸር ልብ አራተኛው ለጋስ ልብ የተሻለ ሰው የተባለለት ለትዳይት ለጋስ ደግ የእግዚአብሔር ቤት ሲሰራ የእግዚአብሔር ነገር የማይሆንለት አንደኛ ዜና ሀያ ዘጠኝ አንብቡ ልጅ ሰለሞን ብላቴና ነው ስራው ግን ትልቅ ነው ስራው የእግዚአብሔር ነው እንዴ አምላኬን እግዚአብሔርን ስለምወድ ስለምወደው እግዚአብሔርን ለወርቁ ቃ የሚያስፈልገውን ወርቁን እሰጣለሁ ለብሩ ቃ የሚያስፈልገውን ብሩን እሰጣለሁ ጠቅላላ እሰጣለሁ የግል ንብረቴን እንኳን እሰጣለሁ ደግ ልብ ለእግዚአብሔር ስራ የሚቆም ልብ ምን አይነት የተባረከ ሰው በዚህ በኩል ለሰው ቸርነት ያደርጋል በዚህ በኩል ደግሞ የእግዚአብሔርን መቅደስ ለመስራት እኔ ባልሰራውም ሰው የሚሰራው ከሆነ አደርጋለሁ አስተዋጽኦ ሚ ለጋስ ልብ ደግ ልብ ስግብግብ ክሪድ ያልሆነ ልብ ሰጪ ልብ እንዲህ የሆነ ልብ አይደለም እንደዚህ እንደዚህ ያለ አይደለም በጌታ በኢየሱስም እንደዚህ ያለ እጅ እንዲህ እንዲሆን እናንተ እጃችሁ መዘርጋት አለባቸሁ አላችሁ የምትዘረጉት ብዙ መስጠት እንዳታስብ ከእግዚአብሔር ቤት አንጻር ማካፈል ትችላለ መስጠት ይችላል አሁን አሁንማ በጣም ያስፈልጋል አሁን አሁን ምድራችን በብዙ አጣብቄኝ ውስጥ ቤተክርስቲያን በብዙ አጣብቂኝ ውስጥ ስላለች ልግስናችንን የሚፈልጉ ሰዎች አሉ ልግስናችን ው በዚህ ሳምንትና በሚቀጥለው ሳምንት የተከፍለዋል ፕሮግራም ይደረጋል ለሚያስፈልጋቸው ሰዎች ሁሉ የልግስና ተግባር ለመፈጸም ቁሙ መዝገባችሁ አይጠፋም ለጌታ ያደረጋችሁትን ነገር ጌታ አይረሳም ለብቻቸው ብትጠቀሙበት ለብቻቸውናል ብትዘሩት ግን ይበቅላል ዘሩን ከያዛችሁት አይበቅልም ዘሩን ግን ብትበትኑት ድሃ ላይ ብትበትኑት ለዳ ቸርነት የሚያደርግ ለእግዚአብሔር ያበድራል እንደሚል እግዚአብሔርን ብታበድሩት ነገ ብድራቱን መልሶ ይከፍሏል እንደሚል ለጋስ ልብ ከስራ አንጻር የእግዚአብሔርን ስራ ለመስራት እዚህ ቤተ ውስጥ ብዙዎቻችሁ አባል እንደሆናቸው አውቃል። የልግስና ጉድለት ግን የልግስና ልብ ግን ሲያንሰና ብዙዎቻችሁ ስራ አላችሁ ወራይም ይሁን ሳምንታይም ይሁን አመታይም ይሁን ገቢ እግዚአብሔር ሰጥቷችኋል አስራታችሁን ግን አሰጡ ለእግዚአብሔር ይዛችኋል ለሰው የምታደረጉ ስለሚመስላችሁ እግዚአብሔር የተሻለ ሰው ሲል ለዳዊት የሰጠውን ነገር የሰጠው ለእግዚአብሔር ቤትም እንዲሰጥ አድርጎ ነው የባረካችሁን የባረከው አስራታችሁን እንደዚህ ይዛችሁ የተቀመጣችሁ መባችሁን የያዛችሁ አረ አልሰጥም ብበላ ይሻላል የምትለው አስቀምጡት እናንተ ጋር እሱ ራሱ ይሆናል አይበዛም ለግሱት ይጨምራል በመስጠት ውስጥ እንጂ ባርኮት ያለው በመያዝ ውስጥ አይደል ሰጥተው የተቆዱ ሰዎች ስራታቸውን ሰጥተው መባቸውን ሰጥተው ለቤተ ክርስቲያን ስራ ሳፖርት አድርገው ቅዱሳንን ባርከው የተጎዱ ሰዎች ይሉ አስልም ሰጥቶም አይጠቅም እስቲ ወርቁን አምጠው ለምን ለቤቱ እስቲ ብሩን ለምን ለቤቱ በቃ ነው ወደ ለጋ አስልም እግዚአብሔር እንዲ ልብ ደስ ይለዋል ስግብግብ ልብ የጌታ አይደለም ስግብግብ ልብ እግዚአብሔር የሚፈልገው ልብ አይደለም ለጋስ ልብ ደግ ልብ እግዚአብሔር የልብ ለውጥ ቢያደረግ ይሄ ገብጋባውን ልባችንን ነቅሎ እያወጣ ለጋስ ልብ ቢጨምርል ትቢተኛውን ልባችንን እያስወገደ ቱቱን ልብ ቢሰጠን ጢሞቴዎስን እንደዚህ ያለው ጳውሎስ አንደኛ ጢሞቴዎስ ምራፍ አንድ ላይ ቁጥር አምስት ላይ የትእዛዝ ፍጻሜ ያለው ከንጹ ልብ የሚወጣ ከሌለው ህልና የሚወጣ ፍቅር ነው የትእዛዝ ፍጻሜ ትፈልጋለ ከንጹ ልብ ንጹ ልብ እንዴት ደስ በዚህ ልዝገው ዳዊት ታስታውሳላቸው አረ ጋር ከገባ በኋላ ኦሪዮንን ካስገደለው በኋላ መልእክት ከመጣለት በኋላ ሲጸልይ ከጸልያችሁ ጸሎቶች አንደኛው አቤቱ ንጹ ልብ ፍጠርልኝ መፍጠር ይችላል እግዚአብሔር ንጹ ልብ ፍጠርልኝ ምን ማለቱ ነው ይሄ ልቤ እንደ አይነት ልብ እኮ የለኝም እኔ ገዳይ ልብ አልነበረኝም እያለ እኔ ገዳይ ልብ አልነበረኝ እኔ የሰው ሚስት የሚቀማል እኔ ልቤ አንተን አንተን የሚል ነበር ወደ አንተ የሚገሰግስ ልብ ነው የነበረኝ ከመቼ ጀምሮ ነው ደግሞ እኔ ሰውን የማስገድለው ከመቼ ጀምሮ ነው ትቢት ትቢት ያለኝ ከመቼ ጀምሮ ነው መጸለይ አልፈልግም ያልኩት ከመቼ ጀምሮ ነው ማገልገል ላቁም ያልኩት ይሄ ልብ እኮ ጌታ ሆይ አይደለም ንጹህ ሰውን ያላስክት ያላቅም ሳኦልን አግኝቸው ልብሱን ጨርቁን ሲቆርጠው ልቤ መቶብኝ ያቃል ዳይት የሰው ጨርቅ የሳኦልን ጨርቅ ሲቆርጥ ልቡ መታ የነበረ ዳይት አሁን ሲገድል ጸጣ ግደለዋል ዘደኛ ሆነ ከሰው ሚስት ጋር ተኝቶ ባልየው ሲመጣ አስክሮት ሂድና ከሚስት ጋር ተኛል አይሆንም አለቆቼ እየተዋጉ እግዚአብሔር ታቦት ውጭ ሆኖ ነ እንዴት ነው ከሚስቴ ጋር ምተኝ በልብ በለጠው ዳዊትን ዳዊት ከታማኝነቱ ሲጎድል ኦሬውን ታማኝ ሆነ ሲያየው ወደ ልቡ ሲመለከት ልክ ያለሆነ ልብ ነው አረ ጌታዊ አረ ልብ ፍጠርልኝ አረ ገዳዩ ልባውጣው አረ መንዝራው ልባውጣው አረ ትቢተኛው አውጣው አረ ንጹ ልፍጠር ከመቼ ጀምሮ ነው የሰው ሚስት የተመኘውት ሰታይ ነበርኩ ጨምረልኝ ነበርኩ ከመቼ ጀምሮ ነው አይኔ ውጭ ማየት የጀመረው ንጹህ ልብ ልብ ምንድን ነው ጥቅሙ? ልበ ንጹሐን ጽዋን ናቸው እግዚአብሔርን ያዩታል ላይ ይፈልጋሉ ላይ ይፈልጋል እንዳላይ የከለለኝ ይሄ ልቤ ላይ ይፈልጋል ክብረን ላይ ይፈልጋል ማዳንህን ማየት ፈልጋል እጄን ማየት ፈልጋል ልበን ጽዋኖች ናቸው አንተን የሚያ እግዚአብሔርን ሁል ጊዜ ያየዋለው የሚያየው ልቡን ጽ ወደ እግዚአብሔር ተራራ ማን ይወጣል በቅድስናው ስፍራ ማን ይቆማል ልቡ ንጹ የሆነ እጁም ንጹ የሆነ ጸልያለ ጸልይ